بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده. كن سلفيا على الجادة. أسرع مستنيا كفل بألف وين زاري أسرع سدستنيا كفل نو أهم علامات أهل الزيغ يميلون جمرا على جرسن منبر. أهل الزيغ يتمت بعلبيتوش ملكتوشن ማየት ጀምረን ነበረ። አራት ወይ አምስቱን ያላይተን ነበር። ቡዕድ አህሊ ልአሰሪ አምስተኛው እንግዲህ የፈለግ ባለቤቶችን መጥላት ነው። አህሉ ሱናዎች ከነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም እና ከባልደረቦቻቸው የተገኙ ፈለጎችን የሚከተሉ እነዚህ ፈለጎች ባለቤት የሆኑ አህሉ ሱናዎችን መጥላት ነው። ለዚህም ነው አንዳንዴ ከግለሰቦች ጋር የሚገናኙ የሚመስሉ ነገር ግን በቀጥታ ከመንሃጅ ጋር የሚገናኙ ጉዳዮች አሉ። ጥንት ምን ይባል ነበር? ለምሳሌ اذا رايت احدا عندم بتملكت ለምሳሌ يبغض احمد بن حنبل وحماد بن سلامه الى اخره ليلوچንም عبد الله بن مبارك انذين يميطلا كتملكتك فعلم انه من اهل البدع يبانال ቢድዓ ሰዎች መሆኑን እወቅ ይላሉ። በተቃራኒው እነዚህን የሚወድ ደግሞ ከአህሉ ሱና መሆኑን እወቅ ይላሉ። ለምን? ነገሮቹን ከግለሰብ ጋር ለማያያዝ ሳይሆን እንደዚህ ተብሎ የሚባለው ሰዎች ብዙ ጊዜ እንደዚህ ሲጠሏቸው የሚጠሏቸው እነሱ የተሸከሙትን አቂዳና አካሄድ በማየት ሲሆን የሚወዷቸውም እንደዛው ነው። ከዚያ አንጻር ነው። ነገር ግን አንድን ግለሰብ አቆሞ ኢማም አድርጎ ለሱ ሲባል ሰዎችን መውደድ፣ ለሱ ሲባል ሰዎችን መጥላት ግን ይሄ የቢድዓ ሰዎች አካሄድ እንጂ አህሉ ሱናዎች አይደለም። ይሄ ብቻውን ሰዎችን ከአህሉ ሱና የሚያስወጣ ስራ፣ ቢድዓ ውስጥ የሚያስገባ ስራ እንደሆነ ዑለሞቻችን ሼኹል ኢስላም ኢብኑ ተይሚያን ጨምሮ ተናግረዋል። ስድስተኛው ኢጥላቁ አልአልቃብ። ኢጥላቁ አልአልቃብ ሰይአ፣ መጥፎ የሆኑ ቅጽል ስሞችን ልቅ ማድረግ ነው፣ መጠቀም ነው። አለ አህሊ ሱነቲ፣ ሱና ባለቤቶች ላይ የተለያዩ ስሞች ይለጥፉባቸዋል። የተለያዩ ስሞችን በእነሱ ላይ ልቅ ያደርጋሉ። ለምን? ሰዎችን ሙስሊሙን ማህበረሰብ ከነሱ ለመነጣጠል ማለት ነው። በተለያየ ጊዜ የተለያየ ዘዴን ሊጠቀሙ ይችላሉ። በፊት የተባለው ተብሏል በርካታ ነገር። በቅርብ ጊዜ አሁንም ድረስ አለ። በእርግጥ ውሃብያ ይባል ነበር፣ ደግሞ አሁን አዲሱ ደግሞ ጃሚያና መድኸልያ የመሳሰለ ነገር ይባላል። በእርግጥ እንደዚህ ከሚሉ ሰዎች ውስጥ ተታሎና ሐቅ መስሎት ይሄንን ነገር ልቅ የሚያደርግ ይኖራል። ትክክለኛ መዝሃባቸውን፣ ትክክለኛ መንገዳቸውን፣ መንሃጃቸውን ቢመለከት ይሄንን ላይል ይችላል ምናልባት። ምክንያቱም በፊት ሐቁን ከመስማቱ በፊት ይሰማው የነበረ ነገር ምንድነው? እነሱ የማያስቡት ነገር የማያምኑት ነገር እንደሚያስቡና እንደሚያምኑ ስለሚነገረው፣ ማመን ያለባቸውን መልካም ነገር ደግሞ እንደማያምኑ ስለሚነገረው በአጠቃላይ እንዲህ አይነት ነገሮች ወደ ስህተት ይመሩታልና ነው። አንዳንዱ ግን ግልጹ መንገድ ከተብራራለት በኋላም በዚህ የሚቀጥል አለ። አላህ ይጠብቀን። ተርኩ ኢንቲሃል መዝሃብ ሰለፍ፣ የሰለፎችን መዝሃብ መያዝን መተው ነው። ወደዛ መጠጋትን መተው፣ እሱን መያዝን መተው ነው የሰለፎችን መንገድ። ይህን እንግዲህ የሰለፎች መንገድ መከተል ግድ እንደሆነ ከመረጃዎች ጋር አሳልፈናል። ተክፊሩ ሙኻሊፊሂም بغير دليل يا لمرجا تصاراريዎቻቸውን ማክፈር ነው። ስለ ተጻራራቸው ብቻ ካፊር ይላሉ። የነሱን አካሄድ ስለ አልሄደ ብቻ ካፊር ይላሉ። አህሉ ሱናዎች ግን እንዲህ አይነት አካሄድ የላቸው። አንድ ሰው ስለ ተጻራራቸው ብቻ ወይም አንድ አንጃ ስለ ተጻራራቸው ብቻ ካፊር አይሉም። እንደዛማ ቢሆን ኑሮ ካህሉ ሱናዎች ያሉ መንገዶችን በሙሉ የኩፍር መንገድ ናቸው ብለው ከፈረጁ በኋላ ባለቤቶቹንም እንደዚሁ ካፊሮች ብለው ይፈርጁ ነበር። ነገር ግን እንደዚህ ያደርጉ ማለት ሱናዎች ወን ባለፈው እዚህ ድረስ ቀርተው ነበር መሰለኝ። አላሁ አለም፣ እርግጠኛ ስላልሆንኩኝ ከዛ ጀምሬ ነበር። አላሁ አለም። ብቻ አልእጅማል ዘጠነኛው ምንድነው? في مواضع تحتاج الى تفصيل وبيان እጅማል ማለት ጥቅል ማድረግ፣ ጥቅል አድርጎ መግለጽ። መቼ? في مواضع ስፍራዎች ላይ تحتاج الى تفصيل وبيان ማብራራትና መዘርዘር የሚያስፈልግ ቦታ ላይ ጥቅል አድርጎ ማቅረብ።
ይሄ ያሉት ቢድዓዎች አካሄድ ነው። አልሱናዎች መብራራት ያለበት ቦታ ላይ ያብራራሉ። በዝርዝር መናገር ያለባቸው ቦታዎች ላይ ይናገራሉ። አሉት ቢድዓዎች ግን በተቃራኒ ይናገራሉ። እዚህ ላይ አንድ በጣም ጥሩ የሆነ ምሳሌ መጥቀስ ይቻላል። በርካታ ነገሮች ግን እዚህ ውስጥ ይካተታሉ። አስለን እጅማል የሚባለው ነገር ምንድን ነው? መጀመሪያ ማብራሪያ የሚያስፈልገው ጥቅል ነገር ማለት ነው። ይሄኛው በያን ብለን ያልነው ደግሞ ምንድን ነው? የተብራራ ነገር ነው። የተብራራ ነገር ነው። ወደ ምሳሌው ስንመጣ በዝርዝር የመጡ ነገሮች ይኖራሉ። ለምሳሌ አላህ ሱብሓነሁ ወተዓላ ስሞችን በተመለከተ፣ ባህሪዎችን በተመለከተ የቁርአንና የሐዲስ መንገድ ምን የትባት ላይ ማስበት ላይ በዝርዝር መጥተዋል። አላህ ከአርሹ በላይ ነው፣ ለአላህ እጆች አሉት፣ የመሳሰሉ በርካታ ነገሮች። በተቃራኒው ወደ ነፍይ ስንመጣ ግን ነፍይ ጥቅል ሆኖ ነው የመጣው። ለምሳሌ ለይሰ ከሚስሊሂ ሸይኡን ማለት አንዳንድ ቦታዎች ላይ ይሄ ነፍይ ራሱ በርግጥ ዘርዘር ባለ መልኩ መጥቷል፣ ግን ዘርዘር ባለ መልኩ የመጣበት ቦታ ላይ ራሱ የራሱ ዓላማ አለው። በርግጥ እዛ ውስጥ ብንገባ ሁሉ ነገሩ ይረዝማል። የራሱ ዓላማ አለው፣ ግን አጠቃላይ ሁኔታውን ስንመለከት በጣም በርካታ ቦታዎች ላይ ኢትባት ላይ አላህ ሱብሓነሁ ወተዓላ ባህሪዎች የሚዘብቱበት የቁርአን እና የሐዲስ ነሶች ላይ ግልጽ መረጃዎች ላይ ኢትባት ላይ በዝርዝር ነው የመጣው። አላህ እንዲህ ያለው፣ አላህ ይናገራል፣ አላህ ከአርሹ በላይ ነው፣ አላህ ሁለት እጆች አሉት፣ የመሳሰለ ነገር ከፍጡራን ጋር ሳናመሳሰል ማለት ነው። በተቃራኒው ግን ነፍይ ላይ ግን በዝርዝር አይደለም የመጣው። ለምሳሌ ለይሰ ከሚስሊሂ ሸይ አምሳያ የለውም፣ ጥቅል የሆነ ነገር ነው። አህሉል ቢድዓዎች በተቃራኒው አህሉ ሱናዎች ይህንን ተከትለው እንደዚሁ ሲሄዱ፣ አህሉ ቢድዓዎች ግን በተቃራኒው ምን ይላሉ? አላህ ይጠብቀንና ማስበቱ ላይ ጥቅል በሆነ መልኩ ይገልጹትና ነፍዩ ላይ መነፍየቱ ላይ ግን በዝርዝር ይገልጻሉ። ነፍዩ ላይ ለምሳሌ ምን ይላሉ? መቼም የእነሱን ባጥል ለመግለጽ እንጂ ይህ ንግግር በጣም አስቀያሚ ንግግር ነው። ምን ይላሉ? ለምሳሌ ነፍይ ነው ይሄ። አላህ ደም አይደለም፣ አላህ አጥንት አይደለም፣ አላህ ስጋ አይደለም፣ አላህ ኢላ አኺሪ። አላህ ይጠብቀን ከእንደዚህ አይነት ቆሻሻ ንግግር። ቁርአን ላይ በእንደዚህ አይነት መልኩ ነፍይ አልመጣም በጭራሽ። አደብ ማጣት ነው። እና ይሄ ያው አንድ ምሳሌ ሆነናል። ወልቅያሱ ቅያስ ማድረግ ነው። አላማ ላይ ሲሁር ቅያሱ አለይህ፣ በእሱ ላይ ቅያስ ማድረግ ትክክል የማይሆንበት ቦታ ላይ ቅያስ ማድረግ ነው። ቅያስ የሚባለው ነገር እንግዲህ ምንድን ነው? በሁክም ማመሳሰል ነው፣ በፍርድ ማለት ነው። አንዱን ከሌላው ጋር አንድ ፍርዱ የተነገረበት ቅያስ፣ አንድ ፍርዱ የተነገረበት ነገር ይኖርና ለምሳሌ ሐራም ነው ሐላል ነው፣ ከዛ በኋላ ይሄ ፍርድ ያልተነገረበት የእሱ አምሳያ ነገር ሲመጣ ይህንን ከእሱ ጋር ማመሳሰል ነው። ለምሳሌ ያህል ከተምር እና ከዘቢብ የተሰሩ ነገሮች መጠጦች ሐራም ናቸው። ለምን? አስካሪ ስለሆኑ ተባለ። ከዛ በኋላ ከነዚህ ከሁለት ነገሮች የሚሰሩ ሳይሆኑ ሌላ አዲስ ከመጣ ነገር የሚሰራ አስካሪ ነገር ከመጣ ሐራም ነው እንላለን። ለምን? እነዛ ነገሮች ሐራም የሆኑት በአስካሪነት ከሆነ ይሄኛውም አስካሪ ነውና ቅያስ አድርገን ሐራም እንላለን ነው። ግን ቅያስ ላይ አራት መሟላት ያለባቸው ማዕዘናት ይኖራሉ። አንደኛው አስሉ ይዛል። አስሉ ብሎ ማለት መጀመሪያ ፍርዱ የተነገረበት መሰረት ነው። ቅድም ባልነው ምሳሌ ብንሄድ ከዘቢብ እና ከተምር የተሰራው ኸምር ማለት ነው አስሉ ብሎ ማለት። ሁለተኛው ፈርዕ ይባላል። ፈርዕ ቅርንጫፉ ነው። ፈርዕ ብለን የምንለው ደግሞ ወደኋላ የመጣው ከአስሉ ጋር ያመሳሰልነው ነገር ነው። ለምሳሌ በወቅቱ በአሁኑ ወቅት የሚሰሩ ኸምሮች ማለት ነው፣ ከተለያዩ ነገሮች የሚሰሩ ይሄ ፈርዕ ይባላል። ሶስተኛው ደግሞ ሑክም ነው። ሑክሙ ሊገኝ ይገባዋል ከሸሪዓችን ማለት ነው። መንሱስ የሆነ ሑክም ይሉታል፣ ሙስተንበጥ አይደለም። ሑክሙ በቀጥታ ከቁርአንና ከሐዲስ የተገኘ ማለት ነው።
مستنبط የሚባለው ግን በቀጥታ መጥቶ ሳይሆን ዑለሞች ያወጡት ነው። እንደዚህ አይነቱ አይደለም እዚህ ላይ ተፈልገው ይላሉ ዑለሞቻችን። ለምሳሌ የቀደሙ ህግ ምንድነው? ከዘቢብና ከተምር የተሰራው ነገር حرام ነው። حرام ነው የሚለው ህግ ሸሪዓችን ላይ መገኘት መቻል አለበት በግልጽ። ሶስተኛው ነገር አራተኛው እና የመጨረሻው ዒላ ወይ ደሞ ዒላ ምክንያት ሰብሳቢ ሆነ ኢላ ጃሚያ የሚሰበስብ የሆነ ምክንያት በሁለቱ መካከል ምን ሆነ መቻል አለበት። ሰብሳቢ ምክንያት የሚባለው ምንድነው? በሁለቱም ላይ መገኘት ያለበት አንድ አይነት ዒላ። ለምሳሌ ቀድም አሁንም ባልነው ቀድም ባልነው መሰረት ብንሄድ ምሳሌ ማለት ነው አስካሪነት ማለት ነው። ያኛው አስካሪ ስለሆነ ነው حرام የሆነው ከተባለ የኛው ቂያስ የምናረግበት ፈርዑ ራሱ ምን መሆን አለበት? አስካሪ መሆን አለበት። እንደዚህ አይነት ነገሮች ካልተሟሉ ለምሳሌ ልዩነት ይያለ በሁለቱ መካከለ ያኛው አስካሪ ነው ይሄኛው አስካሪ አይደለም ቂያስ ማድረግ አይቻልም እና ባጢል የሆነ ቂያስ ወይም መፋሲል የሆነ ቂያስ ይሉታል። ስለዚህ ምንድነው ቂያስ ማድረግ በሌለበት ቦታ ላይ ቂያስ ማድረጉ ነው። قال الامام احمد ينبغي للمتكلم لتناغاري كوي بقال في الفقه في خلاي ان يجتني بهذين الاصلين ان ذي ሁለት መሰረቶችን ليرق مجمل እና قياس قدم እንዳሳለፍ ነው። مجمل እንግዲህ ጥቅል የሆነ ነገር ነው والقياس قياس ነው ያው ትክክል ያልሆነ ነገሮች ማለት ነው። يعني مجمل ብለንስን ለዚህ ላይ ምንድነው ጥቅል የሆነ ያልተብራራው ነገር ነው መብራራት ያለበት ቦታ ላይ እንደዚህ በጠቀም ያለበትም ነው። قياس ብለንስን ደግሞ ትክክለኛ ያልሆነ قياس መጠቀም የለበት ነው። ቂያስን የከለከሉ ዑለሞቻችን አሉ እነ ኢብኑ ሐዝም አዝ-ዛሂሪ ሌሎችም ነገር ግን በርካታ ዑለሞቻችን ሄደውበታል። ወሶሉ ለፊቅህ ላይ ጥናቱ ይደረጋል። እዚህ قال ايضا اكثر ما يخطئ الناس ብዙ ሰዎች የሚሳሳቱበት ነገር من جهه التاويل والقياس ነው። በተአዊልና በቂያስ መካከለ ነው። ስለ ተአዊል ባለፈው አሳልፈናል። قلت لكم على ما ذكره الامام احمد امام احمد كوي وسط من التحذير كما استنكر من هذين الاصلين እነዚህ ከነዚህ ሁለት አስሎች ፍልፍቅ ፍቅ ላይ እነዚህ ሁለት መሰረቶች ማስተንገቃቸው ደሊሉን መረጃ ነው። አላ አንሁ في باب العقيده እንግዲህ ፍቅ ላይ ይሄን ነገር ያስተናቀቁት ታዳ አቂዳ ላይማ የኮኑ ይሆናል ተጀንው ذلك اولى واحرى ይሄንን ተጀንው ማረግ መራቁኮ اولى ተገቢና واحرى በጣም ተገቢ ይሆናል ነው። እዚህ ላይ እንግዲህ ቂያስ ለምሳሌ አቂዳ ላይ ብዙ ሰዎችን ቂያስን ያጠፋቸው ለምሳሌ አላህ Subhanahu Wa Ta'ala ሁለት እጆችን አናሰብትን ብለው ያሉት ለምን እንደሆነ ሁለት እጅ ካሰበትን ለአላህ Subhanahu Wa Ta'ala ከኛ ጋር መሳሰል ነው አላሉ። ሻሂዱን የሚታየውን ነገር ተመለከቱና ምን አሉ? በቃ እጅም እናውቀው ይሄ ነው ቂያስ አደረጉ። ይሄ ተገቢ ያልሆነ ነገር ነው። ያው እንት ላይ ከተከለከለ ፊቅ ላይ እዚ ላይ ደግሞ የበለጠ ይሆናል። ፊቅ ላይ በርግጥ በርካታ ዑለሞቻችን የከለከሉት ምን ነው ቂያስ بلوش يونا فاسد يونا قياس في مقابلة النص ميلو تعلف قياس مع الفارق إيه مساسل نقر نو بعض القواعد في المنهج السلفي كفيل مرهوش منهج السلفي سلفي منهج لايمان أولا مجمرة قاعدة في الأمر بالمعروف والنهي عن المنكر أمر بالمعروف لاي بملكام نقر مكالكالنا عفوا بملكام نقر معززنا والنهي عن المنكر كمدفو نقر مكالكالنا بتملكة مرهوشو المراد معروف بلو مالت من دنو كتب على انجدي بملكام نقر ما ززن العلم ملكام بلو مالت من دنو انيا ملكام يالنونو ويس شريعة ملكام يالنونو قالي ملكام يالنونو ويس مهبرس ملكام يالنونو هي نقر اتكروتشان المراد بالمعروف معروف بمينو نقر يتفلقو جميع الطاعات عدتك علي تزازوش ماتشو عدتك علي طاعات متازازوش فانو متازازوش الله سبحانه وتعالى متازاز باتك علي معروف ببالان واعظم ذلك كثير وبطام تلقوا عباده الله وحده الله بتشون الله بتشا ما ملكنا لا شريك له ولا استغار يميبال نجر ساينور الله ما ملك كمعروفه كله تلقوا معروف بلو مالت ملكام نجر بلو مالت هنا واخلاص العباده له عبادا املك له سترت ما درقنا وترك عباده ما سواه كسوج يالون ما ملك دغمو متهون وياتي بعد ذلك كذبها لا يمطال سائر الطاعات ليلوچ بتازازوج يكتلالو نو مجمرا يعني هنا ሊኖር የሚገባው አላህ Subhanahu Wa Ta'ala ማምለክ ይሄ ብቻ አይደለም ከአላህ ውጭ የሚመለኩ ነገሮችን ደግሞ መራቅ ነው። ምን واجباتን ከواجباتዎች ومستحبات مستحب የሆኑ የተወደዱ ነገሮችም እንደዚሁ ተከትለው ይመጣሉ ከተውሂድ በኋላ። والمنكر منكر የሚባለው ደግሞ هو السوء كل ما نهى الله عنه ورسوله الله Subhanahu Wa Ta'ala እና መልእክተኛው የከለከሉት ነገር በአጠቃላይ
ምን ይባላል? ሙንከር ይባላል። ፈጀሚዑ ልመዓሲ አጠቃላይ ወንጀሎች ወልቢዳ ቢዳዎችም ሙንከር ናቸው። ወአዕዘሙ ልሙንከር ከሙንከሮች ሁሉ አስከፊ ብሎ ማለት ደግሞ ከባዱ ምንድን ነው? አሽርኩ ቢላሂ ዐዘ ወጀል በአላህ ስብሓነሁ ወተዓላ ላይ ማጋራት ነው። አላህ ይጠብቀንና የምናጋራው ሩቡብያ ላይ ሊሆን ይችላል። አላህ ይጠብቀን በመክለቁ በመፍጠሩ በመረዘቁ የመሳሰለ ነገር። ሁለተኛው ደግሞ በኡሉህያ ሊሆን ይችላል። አምልኮን በተመለከተ ሊሆን ይችላል። ስሞችና ባህሪዎቹንም የተመለከተ ሊሆን ይችላል። ወልአምሩ ቢልማዕሩፍ በመልካም ነገር ማዘዝ፣ ወነህዩ ዐኒ ልሙንከር ከመጥፎ ነገር መከልከል ዋጅቡን ግዴታ ነው። ዐላ ሃዚሂ ልኡመቲ በዝች ኡማ ላይ ውጁበን ኪፋእየን ነው። ግን ውጁበን ኪፋእየ ዋጅብነቱ ምንድን ነው? ኪፋእይ ነው። ኪፋእይ ተብሎ ማለት ሲባል ምንድን ነው? ማህበረሰቡ ላይ ይሄ ሙስሊም ማህበረሰቡ ላይ ይሄ ግዴታ ተጥሏል። የተጣለው ግን እያንዳንዱ ላይ አይደለም። ከፊል የማህበረሰብ ክፍል ከፈጸመው ይህንን ግዴታ የሆነ ነገር ማለት ነው፣ ወንጀሉ ከተቀሩት ላይ ይነሳል፣ ከሁሉም ላይ ይነሳል፣ ወንጀለኛ አይባሉም ነው። ሁሉም ካልፈጸመው ግን ወንጀለኛ ይሆናል። ለአይንየን አይደለ አይንይ አይደለም። አይንይ ደግሞ ፈርድ ኪፋያ እና ፈርድ አይን የሚሉት ማለት ነው። ይሄኛው ምንድን ነው? ያንዳንዱ ሊፈጽመው የሚገባ ለምሳሌ ሶላትን ማለት ነው። አምስት አውቃት ሶላት ኢዛ ቃመ ቢሂ መን የክፊ የሚበቃ ሰው እኮ በቆመ ጊዜ ይህንን በመፈጸም ማለት ነው። ሰቀጠ ልኢትሙ ወንጀሉ እኮ ይወድቃል። አይን ልባቂነ ከተቀሩት ይወድቃል። ወኢዛ ለም የቁም ቢሂ አሐዱን በሱ እኮ አንድም ካልቆመ አሲመ ልጀሚዕ አጠቃላይ ወንጀለኛ ይሆናል። ቃለ ተዓላ ወልተኩም ሚንኩም ከእናንተ ውስጥ ትሁን ትኑር አለ አላህ ስብሓነሁ ወተዓላ። እመቱን ህዝቦች ይኑሯል። የድዑነ ኢለ ልኸይሪ ወደ መልካም ነገር የሚጠሩ ይኑሯል። ከእናንተ ውስጥ ነው። ሚን ተብዒድያ ከፊል መሆኑን ታመላክታለች። ኢለ ልኸይሪ ወደ ኸይር። ወየእምሩነ ቢልማዕሩፊ በመልካም ነገር የሚያዙ ወየንሀውነ ዐኒ ልሙንከሪ ከመጥፎ ነገር የሚከለክሉ ህዝቦች ከእናንተ ውስጥ ይኑሩ አለ። ከእኛ ውስጥ ከተገኘ በቂ ነው። ወኡላኢከ እነዚያ ሁሙል ሙፍሊሑነ ፈላሕ የሚወጡ ናቸው። ፈላሕ መውጣት ከዚህ በፊትም አሳልፈነዋል። የተፈለገን መልካም ነገር ማግኘትና ከማይፈለግ መጥፎ ነገር መራቅ ነው። ያኒ ጀነትን ያገኛሉ፣ ከጀሃነም ደግሞ አላህ ሱብሓነሁ ወተዓላ ይጠብቃቸዋል ነው። ቃለ ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዓለይህ መን አመረ ቢልማዕሩፍ በመልካም ነገር ያዘዘ ወነሃ የከለከለ አይን ሙንከሪ ከመጥፎ ነገር ፈየንበጊ አን የኩነ ዓሊመን ፈየንበጊ ይገባል አን የኩነ ሊሆነ ዓሊመን አዋቂ ሊሆን ቢማ አመረ ቢሂ ባዘዘበት ነገር። ልብ እንበል ይህንን ነገር፣ ባዘዘበት ነገር ላይ አዋቂ ሊሆን ይገባዋል፣ ዓሊም ሊሆን ይገባዋል ነው እንጂ በአጠቃላይ መልኩ ዓሊም ተብሎ ሊገለጽ ይገባዋል፣ ዓሊም ከዑለሞች መሆን አለበት አይደለም። በመልካም ነገር የሚያዝ ከሆነ ያችን ነገር መልካም መሆኗን ያወቀ መሆን መቻል አለበት፣ መረጃ ሊኖረው ይገባል ነው። ይሄ በቂ ነው። አንድ ሰው ከኸምር ከከለከለ ከአስካሪ ነገር ከከለከለ ሐራም መሆኑን አውቆት ይሄ በቂ ነው። የግድ ከኸምር ለመከልከል ዓሊም መሆን አይጠበቅበትም ነው። ግን ለምንናገረው ነገር መረጃ ሊኖረን ይገባል። በምንናገረው ላይ አላህ ልንፈራ ይገባል ነው። ዓሊመን ያወቀ መሆን አለበት። ቢማ የንሀ አንሁ በሚከለክለው ነገር ላይ ደግሞ አዋቂ መሆን አለበት። በሚያዘው ነገርም ላይ በሚከለክለውም ነገር ላይ እንደዚሁ። ረፊቀን ፊማ የእምሩ ብሂ በሚያዘው ነገር ላይ ደግሞ ሪፍቅ ሊኖረው ይገባል። ሪፍቅ ሊኖረው ይገባል። ለሙስሊሞቹ እዝነትና ልስላሴ ሊኖረው ይገባል። ይሄ ሰው ለምን ዓላማው ዳዕዋው ተቀባይነት እንዲያገኝ ነው። ዓላማው ሰዎች መልካሙን ነገር እንዲፈጽሙት ነው። ግቡ ያንን መጥፎ ነገር እንዲርቁት እስከሆነ ድረስ ይህንን ሪፍቅ መጠቀም መቻል አለበት ነው። ግን ይህንን ነገር ሁልጊዜ የመጠቀም ግዴታ አለበት አይደለም። ነገሩ ቦታ ቦታ አለው። ግን ለምሳሌ አሁን ወቅታችንን ስንመለከት ምንም ጥርጥር የለውም በአሁኑ ሰዓት የሚያዋጣውና ተገቢ የሆነው የዳዕዋ አካሄድ ሊሆን የሚገባው በሪፍቅ ለመሆኑ ጥርጥር የለውም። ግን ለምሳሌ ኢብኑ ባዝ አንድ ቦታ ላይ አንድ ንግግር አላቸው። በአሁኑ ሰዓት ሪፍቅን በጣም መጠቀም እንዳለብን ከገለጹ በኋላ አንዳንድ ሙዓኒዶች ሞገደኞች በሚኖሩ ሰዓት ግን ለነዚህ ተነግሯቸውን ቢያሉ ለሁ ሸእኑን አኸር ይላሉ። ሌላ ነገር አለው ለሱ ይላሉ። አንዳንዴ ጠንከር ያሉ ነገሮችን መጠቀማችን በእርግጥ አስፈላጊ የሚሆንበት ጊዜ ሊኖር ይችላል። ግን ብዙ ጊዜ መጠቀም ያለብን ሪፍቅን ለመሆኑ ምንም ጥርጥር የለውም በአሁኑ ሰዓት።
ሐሊመን ትግስተኛ መሆን አለበት فيما يأمر به በሚያዘው ነገር ላይ ሐሊመን ደግሞ ሆነም ትግስተኛ መሆን አለበት ትግስት ሊኖር ይገባል فيما ينهى عنه كم በሚከለክለው ነገር ላይም እንደዚሁ ትግስት ሊኖር ይገባል فالعلم اوقات የሚባለው قبل الامر كما عزز بفيت ነው والرفق رفق الساعه مع الامر كما عزز غارا ነው ያዘዘ ያለ ርፍቅ ሊኖር ይገባል ነው በተለይ የማያውቁ ሰዎች ላይ ግን ቁጣ ጩኸት የመሳሰለ ነገር ይሄ አላስፈላጊ ሆነ አካሄድ ነው አላስፈላጊ የሆነ አካሄድ ነው والحلم حرم دمو تغست مع الامر كما ززغارو فان لم يكن عالما اواكي قال هنا لم يكن له لسكو يغبان ان يقفو ليكتل عليه سره به علم فسو اوقت يللبتن نغير ليكتلكو ايغباوم سويو نو وان كان عالما عالم كون رغمو عالم هنا لم يكن رفيقا ولم يكن رفيقا نغرغن رفق يلو منجدي فزي كزي كان هنا كالطبيب لك الداكم الذي لا رفق فيه رفق يبال نغير يليلو يونه سو هنا معناته نو فيغلظ درك الى على المريض بشتهنيا ولا وين تنكار يونهبتال ببشتهنيا ولا معناته نو فلا يقبل منه كسو يقبل معناته نو والمؤدب لك اند مؤدبو ميهونال والمؤدبي عند ادب اسياج استماري يونهال الغريض يزمبرو درك يونه الذي لا يقبل منه الولد لج كسو የማይቀበለው የሆነ ደረቅ የሆነ አስተማሪ ይሆናል ነው وقر قال الله تعالى لموسى وهارون الله سبحانه وتعالى موسى قال لهارون من بلا فقولا له قولا لينا فقولا له بلت لسو له لسو قولا لينا لسلس على النغغر بلت لسو تناغروت لعله يتذكر او يخشى يتجسس زند ويهم دم الله يفرا زند معناته ثم من امر كذا دم يعزز او نا يكلكل فلا بد ان يؤذى اذا لدرك قوت يلون قد نو اذا يدرغان انكون ايدلمنا بملكام نغير يعززه كمطفو نغير يكلكل راسون انكون كمطفو نغير طبقو ملكام نغير يميفصم اذا يدرغان جن ود طري سيغبا اذاو يبرتا يهونال في العاده بلماد انغدي اذا لدرك قد نو فعليه بسلا يلبت ان يصبر تاغاش ليهون معناتنا ويحلم اهون تغست لي نورو كما قال تعالى هو امر بالمعروف بملكام نغير زز ونهى عن المنكر كما تفو نغير دبو كلكل واصبر على ما اصابك باغاطمه نغير لاي دبو تاغس انغدي بملكام نغير ازز على كزام كما تفو نغير كلكل كزاس واصبر على ما اصابك بمياغاطمه نغير لاي تاغس باغاطمه يكرمنا نو ان ذلك هيكو من عزم الامور كباباد نغيروش وسط نو نا يينو وقال ايضا بتجمار دي بلوال والواجب قدته على الامر بالمعروف بل كام نغير يميازلاي والناهي عن المنكر كمطفو نغير يميكلكلاي ان يكون ليهون امره ونهيه يسو امرنا يسو تزازنا كلكلاوكو لله ليهون يقبال لله لله ليهون يقبال وقصد على ما ودغمو طاعه الله يا الله سبحانه وتعالى وقصده طاعه الله الله ان متعزز ليهون يغبوالنا ان يكون امره ونهيه لله وقصده دغمو طاعه الله ليهون نو ان يكون قصده طاعه الله معناتنو وان يكون ليهون دغمو مقصوده صلاح المامور يتعززون نغير ما استكاكلنا مقصوده علامه معناتنو يتعززون نغير ما استكاكلنا ما سامرنا واقامه الحجه عليه وان لا يكون مقصود طلب الرئاسه لنفسه وطائفته او تنقص غيره مهن يلبتم نو حجان ما قوم نو عليه بالسليمان وان يكون تلتلچو ان يكون مقصوده يسو على ما كل ينجبال صلاح المأمور يميتعززون ماستكاكل يميتعززون اكل ماستكاكل معناته نو يهنن نغير فصم بلن سنن منعززون اكل ماستكاكل ليون يجبال علاماتن وقائمه الحجه حجان ما قوم ليون يجبال عليه بالسلاي بما الله يزي بسميو لاي ما سن ماستكاكل بالسلاي حجه ما قوم نمون يالبت وان لا يكون مقصوده على ما وكلا يهنو طلب الرئاسه شو ما تنفلقال هنا يجباهم رئاسه يبرايندتن فلقال هنا يجباهم ونبرن فلقال هنا يجباهم وطاء لنفسه لنفسنا وطائفتي لبودنوچو مالن وطائفتي لبودن نفس لراسه لنفسنا لبودنوچو سلطان نفلقا مهون يلبتم ويبرايندتن فلقا مهون يلبتم او تنقص غيره ويدمو للاون
ተነቆስ ማረግ ማዋረድ ማሳነስ የመሳሰለ ነገር ሊሆን አይገባውም። እዚህ ላይ አምር ቢልማዕሩፍ ነህይ አን ልሙንከር ስናረግም ሆነ በአጠቃላይ ዳዕዋ ሲደረግ አህልሱናዎች ከሌላው የሚለያቸው ትልቁ ነገር ምንድን ነው? አህልሱናዎች የሚጠሩት ወደ ራሳቸውም ወደ ሸኾቻቸውም ሳይሆን ወደ ቁርአንና ወደ ሱና ነው። ወደ ቁርአንና ወደ ሱና ነው። አህሉል ቢድዓዎች ግን ወደ ራሳቸው የሚጠሩበት አጋጣሚ ቀላል አይደለም። ለዚህም ነው ምን አይነት ትውልድ ነው ያፈሩት አህሉል ቢድዓዎች? ለምሳሌ ኢኽዋኖችን ብንመለከት ያፈሩት ተከታይ ምን አይነት ተከታይ ነው? ለነሱ ተቆርቋሪ፣ ለነሱ አንገቴን እሰጣለሁ ብሎ የሚል እነሱ ከተነኩ ቂያማን ሊያቆም ትንሽ የሚቀረው በእኛ ላይ ማለት ነው። ነገር ግን ሸሪዓ በሚጣስ ጊዜ ዝምተኛና ምንም የማይመስለው እንቻቻል የሚል እንዲህ አይነቱ ነው። واصل الدين هي هيمنه مسرته ان يكون الحب لله حب وديته ليهنوا لله سبحانه وتعالى والبغض لله ليهنوا بغض لله طلعتهم لله وديته لله نو طلعتهم من الله بلن مهون አለበት والموالاه لله وراجع درغو مياز بلا الله نو والمعاداه طلعت درغو مياز لله نو والعباده لله عباده من الله نو والاستعانه بالله اصل الدين غير يدين مسرته الذين ناتشو نو والاستعانة بالله متاغزن بالله بتشانو والخوف من الله الله نبتشا مفراتنو والرجاء من الله والعطاء من الله رجاء كجالوت تسفاك الله سبحانه وتعالى نو والعطاء لله ستطهم يا الله بتشان والمنع لله مكال كلم يا الله سبحانه وتعالى بتشان يقولوا توحيدنو من وهذا يهكو إنما يكون يميهنو لمتابعة رسول الله صلى الله عليه وسلم يا الله ملك تنيا ومكتاتلنو الذي أمره يساجو تزاز أمر الله الله تزازي هنا مقنعات النبي عليه الصلاة والسلام وما ينطق عن الهوى إن هو إلا وحي يوحنون كالبو اللي لا للمي من ناقرت يمن ناقرت ناقر كالله سبحانه وتعالى يورد ورأي ينجي وحي ينجي ونهي يساجو كل كلام ونهي الله يا الله سبحانه وتعالى كل كلام ومعاداته معادات الله وطاعته طاعة الله ساجو انت لا تدرق مياز من دنو الله سبحانه وتعالى انت لا تدرق ميازنا وطاعته ساتشو متازز رقمو طاعة الله اللهم متاززنا ومعصيته ساتشو ممس رقمو معصية الله الله سبحانه وتعالى ممسنا وعلى انتهى من كلام شيخ الإسلام ابن تيمية باختصار ساترا قال لك اي ساتشو نققر زيلا يلالو يزارون من ينبزيهن ناكم اللن والله تعالى أعلم وصلي وسلم على نبينا محمد صلى الله عليه وسلم